የተከበራችሁ ተመልካቾቻችን ጄቲቪ አፋላጊ በቀጣይ አንድ ፈላጊ ነው ስቱዲዮ ጋብዣለሁኝ። ወረሳቸው ልወሰዳችሁ ስሙን ማለበል ስሜ ሙሴ ምስግና ተሰዩ ባላለሁ። ማን ይጣፋባችሁ? የምፈልገው የወንድሜ ልጅ ወንድሜ ዳንኤል ምስግና ተሰዩ ይባላል። የሱ ልጅ ደግሞ ምፈልጋት ፍሬ ህይወት ዳንኤል ምስግና። ወንድሜ በአሁን ሰዓት በህይወት የለም። አጋጣሚ በነበረው ችግር በህይወት የለም። ረጅም ጊዜ አርጓል ማለት ነው። ግን ልጅ እንዳለችው ልጅቷም አሰብ በፈረንጅ አቆጣጠር በ1994 አካባቢ እንደተወለደች አወቁኝ። እዛ አካባቢ ሄጄ ደግሞ እኔ በስራ ምክንያት በመንግስት ሰራተኛ ሆኜ እዛ አካባቢ ተንቀሳቀሼ ያውቃል የሚባል አካባቢ ጠይቄ ይሄንን የሷን ስም የእናቷን ስም ሁሉንም ጥቆማዎች አግኝቼ እንግዲህ አሁን እሷን እየፈለኩኝ ነው። እሷ ፍሬ ህይወት ዳንኤል ምስግና ትባላለች። እናቷ ደግሞ ትዕግስት አሰፋው ትባላለች። አያቷ የእናቷ እናት ደግሞ ደግነሽ ገብረ እግዚአብሔር። የእናቷ አክስት ደግሞ ወይን አረግ ይባሉ እንደነበረ አሰብ ከቢር አካባቢ ቀመጡ እንደነበረ ይህንን አረጋገጥኩ። ይህንን ጥቆማ የሰጠችኝ ደግሞ አልጋነሽ የምትባል አሰብ ከቢር አካባቢ ምግብ ቤት ያላት ሰው ሙሉ ጥቆማ ሰጠኝ። አሁን የወንድሜን ፎቶ ይዤ መጥቼ እንግዲህ እያፈላለኩ የወንድሜ ልጅ ፍሬ ህይወት ዳንኤል አባትሽ ዳንኤል ምስግና ፎቶ ይሆና እና እባክሽ ካለሽ በህይወት ባለሽበት ቦታ ይህን ፎቶ አይተሽ ይህን መልእክታችን አይተሽ አንቺ የምንፈልግ እኔ አጎትሽ ሙሴ ምስግና፣ ሌላው አጎትሽ ሚካኤል ምስግና፣ እንዲሁም ዮሴፍ ምስግና፣ ሉላ ምስግና የምንባል ሶስት አጎትና አንድ አክስት አሉሽ። እንዲሁም የእኛ አጎትና አክስት በቅርብ የሚፈልጉሽ ደግሞ ተስፋ ጋብር ትንሳኤው፣ አብርሃም ትንሳኤው፣ አክሊለ ትንሳኤው ብዙ አሉ እና ስማቸውን ለጊዜው ለመጥቀስ ቅድስትም ትንሳኤው፣ ሳባ ትንሳኤው፣ ገነት ትንሳኤው እነዚህ በሙሉ ደግሞ ቤተሰቦችሽ ናቸው። እህታችንም አዜብ በቅርብ ስለ አንቺም ጉዳይ እየተከታተለች ነው። እባክሽን ባለሽበት ቦታ ስልክ ቁጥር እዚህ ጄቲቪ እተዋለሁ፣ አድራሻዬን እተዋለሁ። ባለሽበት ቦታ ልጃችንሽ እንፈልግሻለን። እናቷም ትዕግስት አስፋው እባክሽን እንደምንም ተባብራችሁ ልጃችንን እንድንተዋወቅ እንድትተባበሩን እባክሽን። በአካል መኖርሽና በህይወት መኖርሽ ለእኛ ጸጋ ነው፣ እንፈልግሻለን እባክሽን። ሁለተኛ የምፈልጋት በገዛ አቆጣጠር በ1982 አካባቢ እዚሁ ቄራ አካባቢ ጎፋ ሰፈር ነበር የምቀመጠው እና ለጥቂት ጊዜ ተዋውቀን መልካም ሰው የሆነች ወዳጅ ነበረች እና እኔ በዛን ሰዓት አስተውል አልነበርኩም። ትንሽ ወጣትነት ነበርና ባለማስተዋሌ አስቀይሚያት እኔን በማታይበት ቦታ ርቃ ሄደች። እሷ ከእሷ ጋር ከተለያየም በኋላ ግን እንዲሁ አንዳንድ ሰዎች ከኔ ልጅ እንዳላት የሚል አንዳንድ አመጡልኝ ጥቆማና አፈላልጌ ላገኛት አልቻልኩም። ከዛ በኋላ እኔ ወደ ኤርትራ ሄድኩ። በአሁኑ ሰዓት ተስፋ አደርጋለሁ ባለትዳር በጥሩ ኑሮና የልጆችን እናት ሆና በመልካም ሁኔታ እንደምትኖር ተስፋ አደርጋለሁ። ስለ እሷ ጥሩን እመኛለሁ። ባለፈው በተሳሳትኩት በጣም ተቆጭቻለሁ። ሁል ጊዜ ከፊቴ አጥፋ ማስታወሳት አለሁ። ምናልባት ይሄ የሰማሁት እውነት ከሆነ አሰለፈች መኮንን ያለፈውን በደሌና ስህተቴን ይቅር ብለሽ በአሁን ሰዓት ደግሞ በመልካም ትዳርና በጥሩ ሁኔታ ልጆች ይዘሽ እንደምትኖር ተስፋ አደርጋለሁ። ባለሽበት ቦታ ምናልባት በአድራሻዬ በምቶ የሆነ መልእክት ብትልክልኝ ተስፋ አደርጋለሁ። እድሜና ጤና እመኝልሻለሁ። እሺ፣ ሶስተኛው ከኤርትራ የመጣሁኝ አደራ ብሎ ይላኩኝ ነው። ከረና አካባቢ ነው። ፈላጊ አባቷ ያወጣላት ስም የሰሜን ወርቅ ግርማ ተሾመ። የምትጠራበት ስም በአሁን ሰዓት እዛ ያሉ ቤተሰቦች የሚጠሯት ስም ደግሞ አስመረት ግርማይ ተሾመ። የእናቷ ስም ለተአምላክ ገብሩ ተስፋ ልደት።
አገሯ ከረና አካባቢ ፈለዳር የሚባል ቦታ ነው። አባቷ የሚፈልጉ አባቷ ደግሞ አቶ ግርማ ተሾመ ዘነበ ሰሜኖርቅ አባት ማለት ነው። እሱ እንደ ተቆሚ ከሆነ አገሩ ሸዋ አዲስ አበባ ማገገሚያ ፊት ለፊት ሆቴል ቤት ነበራቸው የሚል ነው የተቆምንና ይሄንን ነው ያደረ መልእክት ምጪ መጣው። የተከበራችሁ ተመልካቾቻችን በመከታተል ላይ የምትገኙት ጄቲቪ አፋላጊ በጄቲቪ ኢትዮጵያ ነው። እንግዲህ ጄቲቪ ኢትዮጵያ ባለፉት ወራት ቤተሰቦችን ያገናኘ የሚገኝ ፕሮግራማችን ነው ጄቲቪ አፋላጊ። በዚህ በርካታ ቤተሰቦች የተገናኙ ይገኛሉ። በቀጣይም የተመዘገባችሁ በትግስ ጠብቁን። እንግዲህ በርካታ ተመልካቾቻችን የተመዘገባችሁት በአስመራም በአዲስ አበባም፣ ስለዚህ እንግዲህ ተራችሁ ሲደርስ ወደ ተመልካችን እናቀርባችኋለን፣ ቤተሰቦቻችሁን እናፈላልግላችኋለን ማለት ነው። በቀጣይ አንዲት ፈላጊ አጠገቤ ትገኛለች። ስምሽ ማን ልበል? ተስፋነሽ ተሾመ እባላለሁ። ኮተቤን የመጣሁት። ማንም ፈልገሽ ንምጣሽ? ማን የጠፋብሽ? የጠፋብኝ ወንድሜ ነው፣ ታምራት ተሾመ ይባላል። ያኔ በ81 ዓመተ ምህረት ያው ከቤተሰቦቼ እንደጠየቅኩ የአባት ቤተሰቦቼን ፈልገው ነው ያገኙኝ። ከእነሱ መረጃ እንደተቀበልኩት በ1981 ዓመተ ምህረት ነበረ። እናቴ እንደሞተች ጎዳይፍ የሚባል ማሳደጊያ በአስመራ ጎዳይፍ የሚባል ማሳደጊያ ውስጥ እሱን እንዳስገቡትና እኔን ደግሞ ትንሳኤ ገብረ ጻዲቅ ለምትባል ሴት አደራ እንደሰጡኝ ነበር የተነገረኝ። እና አሁን ወንድሜንና የእናት ቤተሰቦቼን መጨረሻ አላቀብ እነሱንም ባገኝ ብዬ ነው። ሲሳይ ኃይሌ ይባላል። እኔ ያው በአስመራ በስደት ነው ያኔ በሱዳን አርጌ ነው ሰላም ህጻናት ማሳደጊያ መንደር የሚባል ውስጥ ነው ያደግኩት። እኔም 81 ዓመተ ምህረት ነው የተለያየ ነው። ያው የአመት ከምናምን ልጅ ሆኖ ነው የተለያየ ነው። ይሄ ወንድሜ ነው፣ ታምራት ተሾመ ይባላል። ያው በህይወት ካለ ባገኘ ደስ ይለኛል። አባቱ ተሾመ ገብረ ሰንበት ይባላል አባታችን። ያው በህይወት ባገኘ ደስ ይለኛል። ይሄ አባታችን ነው፣ ተሾመ ገብረ ሰንበት ይባላል። ይሄኛው የጠፋብኝ ወንድሜ ነው፣ ታምራት ተሾመ ገብረ ሰንበት ይባላል። ይሄኛው ደግሞ እናቴ ነች። የኔም ፎቶ አለ፣ ተሾመ ገብረ ሰንበት፣ ታምራት ገብረ ሰንበት ነው። ወንድሜ ካለ ባለበት ባገኘ ደስ ይለኛል። የእናቴ ፎቶ ነው። እናቴ በህይወት የለችም። ያው ለምታውቋት ለእህቶቿ ለወንድሞቿም ገዛችን ኃይለ ትባላለች። ወንድሜ ሊያውቃት ስለሚችል ይሄ ፎቶ የእሷ ነው፣ የእናታችን ፎቶ ነው። ካለ በህይወት ላገኘ ፈልጋለሁ። ወንድሜ ካለበት ቦታ ካለ ባገኘ ደስ ይለኛል። እህት ተስፋነሽ ገብረ ሰንበት እባላለሁ። ካለበት ቦታ ኮተቤ ሰላም ህጻናት ማሳደጊያ መንደር ብትል መጥተህ ታገኘኛለህ። ስራዬም እዛ ስለሆነ ባገኘ ደስ ይለኛል። የተከበራችሁ ተመልካቾቻችን ጄቲቪ አፋላጊ በጄቲቪ ኢትዮጵያ እየተከታተላችሁ ያላችሁት ፕሮግራማችን ነው። እንግዲህ በርካታ ቤተሰቦች የተገናኙ ይገኛሉ። በርካታዎች ደግሞ ተመዝግበው ተራቸውን እየጠበቁ ወደኛ እየመጡ እየቀረጽናቸው ነው የምንገኘው። ዛሬም እዚህ በስቱዲዮ አዲስ አበባ በሚገኘው ስቱዲዮችን እንግዲህ የተለያዩ ቤተሰቦች የሚፈልጉ ፈላጊዎችን ወደ እናንተ እያደረስን እንገኛለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በቀጣይ አንድ ፈላጊ አጠገቤ ይገኛል። ወደ እሱ ወስዳችኋለሁ። ስምህም አልበል በሬ ሀጎስ ገብረንድህን ነው ስሜ። ያው እዚህ ነው ያለው አዲስ አበባ ነኝ። ያ የተወለድንበት አካባቢ ግን ትግራይ አክሱም ነው። ልዩ አካባቢ ማህበረ ደጎ ወይም ደግሞ አበባ ዮሐንስ ይባላል። ማን ነው ፈልገህ የመጣኸው? የጠፋብኝ ወንድሜ ነው፣ ንጉሴ ሀጎስ ገብረ መድህን ይባላል። እሺ ንገረን እስኪ ታሪኩ። ያው ኤርትራ በሰላም ጊዜ ነው የሄደው፣ ከኢትዮ ኤርትራ ጦርነት በፊት ማለት ነው። ጠርቼ ገንዘብ አመጣለሁ ምናምን ብሎ ነው የሄደው ኤርትራ እና ኤርትራ በዛ ከዛ በኋላ እንትን ሆነ ጦርነት ምናምን መጣና በዛው ቀረ ማለት ነው። እና እዛ ኤርትራ እንደነበረና እስካሁን በ94ም ጦርነቱ የቀዘቀዘው በ93 ነው ያለቀው። እና በ94ም በህይወት እንደነበረና እዛ ጓደኛ እንደያዘ ኤርትራው ጓደኛ እንደያዘና እዛ በሰላም እንዳለ ነግረውን ነበረ። ልዩ አካባቢ አቁርደት ይባላል ቦታው እና ፎቶው ይዘውልን መጥተው ነበር በዛ ሰዓት ማለት ነው። የእኛ ስም ወንድሞች ያ በልጆቻችን ነው ትተን የሄደው ማለት ነው። እኔ 10 ዓመት እያለሁ ነው ያው አሁን 23 ዓመት አልፎታል ከሄደ ማለት ነው። እና
እኔ በሪያ ሀጎስ ገብረ መድን እባላለሁ። ወንድሙ እንደገና እህቱ ደግሞ የኔ ታናሽ ብርሃኑ ሀጎስ ገብረ መድን ትባላለች። ከዛ የእሷ ታናሽ ስላሳ ሀጎስ ይባላል። ከዛ ማንትያ ደግሞ አሉ፣ ተስፋይ ሀጎስ ገብረ መድን እና ታሪክ ሀጎስ ገብረ መድን። እነሱ አያውቋቸውም። ከሄደ በኋላ ነው የተወለደ። እናቴ አጸደ ገብረ ስላሴ ትባላለች። አባቴ ደግሞ ሀጎስ ገብረ መድህን ይባላል። ስሙን በድጋሚ ንገርና መልእክት አስተላልፍ እስቲ። እየፈለግን ነው በለው። እኔ በሬ ሀጎስ ገብረ መድህን ወንድምህ፣ ንጉሴ ሀጎስ ገብረ መድህን ወንድምህ ካለ በህይወት አንተ እናትህን እያለቀሰች ስለሆነች አባትህም እንደዚህ በጣም እየተጨናነቅን ስለሆነ በህይወት ካለህ ያለህበት ቦታ እንድትነግረን ቢቻል ቢቻል ደግሞ ብትመጣ ብዬ ያው ያለኝን ተስፋ እገልጻለሁ። ጄቲቪ አፋላጊ በቀጣይ አንድ ፈላጊ ነው ስቱዲዮ ጋብዣለሁኝ። ወረሳቸው ልውሰዳችሁ። ስርጉት ካሳይ በየነ እባላለሁ። የመጣሁት ከዚህ ከቂርቆስ ክፍለ ከተማ ነው። እዚሁ አካባቢ ነኝ። ማንን ፍለጋ ነው የመጡት? ማን የጠፋበት? የጠፋችብኝ እህቴ ናት። ታናሽ እህቴ ፋንታ ካሳይ ትባላለች። የተለያየ ነው የተወለድነው፣ ክፍለ ሀገር ነው። ያው ቤተሰብ ዘመድ ነው ያመጣ። እዚህ አካባቢ እየሰራሁኝ እኔም አጋጣሚ ሆኖ ከሰዎች ጋር ወደ ድሬዳዋ ሄደች እና እዛ ድሬዳዋ ላይ ብዙ ጊዜ ቆይታ በመካከል ጠፋች የሚባል ነገር ተነገረኝ እና በዛን ሰዓት ያው ከቤተሰብ አልነበርኩም፣ ሰው ቤት ምናምን ነበር የምሰራው እኔ። መፈለግም መጠየቅም አልቻልኩም ነበር። በዛን አጋጣሚ በቃ ተውኩ መፈለግም። ያው ቤተሰቦችም ያው ክፍለ ሀገር ናቸው፣ መፈለግ አልቻሉ። ከተለያየን አሁን ብዙ አላስታውስም። ከሄደች በኋላ ከአንዴም ሁለቴ መታ ነበረ፣ ከድሬዳዋ ማለት ነው አዲስ አበባ። ከዛ በኋላ አልተገናኘንም። ወንድሞቼ ቤተሰቦቼ ክፍለ ሀገር ናቸው ያሉት። እዚህ ከተማ ውስጥ እንኳን ብዙ እማቀው ቤተሰብ የለም። እና አጋጣሚ አዲስ አበባ ውስጥ አሉ። አንድ አውቁቸው አካል ወልድ የሚባል አለ፣ አንድ የአክስቴ ልጅ አቶ ተዘራ ፈለቀ የሚባሉ አሉ፣ የአክስቴ ባል እዚሁ አዲስ አበባ ውስጥ። አሜሪካን አለችኝ አንድ የአክስቴ የልጅ ልጅ ንጋቷ ተዘራ የምትባል። እና ሌላ ብዙ ማውቀው ሰው የለም። ከእህቴ ጋር ክፍለ ሀገር መንስ የሚባል እንትን ሰላንጋ የምትባል ከተማ ከዛ ወጣ ብሎ ነው የተወለድ ነው ማለት ነው። ሊያገኟቸው እንደሚፈልጓቸው ይንገሯቸው እስቲ። ባገኛት ብትመጣ ደስ ይለኛል። ያለሁት እዚሁ ቂርቆስ አካባቢ ነኝ። ላንጫ ልቋስ ፋርማሲ አካባቢ ነው እና በዛ አማካኝነት ብትመጣ ታገኘኛለች። ብዙ ሰዎችም አሉ የሚያውቁኝ እዛ አካባቢ፣ ብትጠይቀኝ ታገኘኛለች። እና የበለጠ በጣም ባገኛት በጣም ደስ ይለኛል። እያየች ከሆነም ብትመጣ እና ብንገናኝ ባገኛት በጣም ነው ደስ የሚለኝ። እኔ ስታየውም እንደሚሰማት ባላቅም ይህን ያህል አመት ምን እንዳስጨከናት አላውቅም። ምናልባት ይሄ ከሰዎች ጋር የተነሳችው ፎቶ ነው፣ እንደ አጋጣሚ እዚህ ጥላው ሄዳ ነው ካወቀችው። እኔ ሰዎቹን አላቃቸውም። እና ሁሉም እህቶቼም አጋጣሚ አንድ ወንድም ነው ያለኝ እና ሁሌ በቃ አልቅሰን ወይም የሆነ ነገር አድርገን ቢወጣልን ይላሉ ቤተሰቦቼም እህቶቼም። አጋጣሚ የሆኑ ያው ወላጆቼ በአሁኑ ሰዓት የሉም እና ብትመጣና ብንገናኝ ብትመጪ ባገኘሽ በጣም ደስ ይለኛል። ሁሉ ያዝናል፣ ሁሉ ያለቅሳል። ስለዚህ ብትመጪ ደስ ይለኛል።